ሰላም እንዴት ናችሁ? የኢትዮ አዲስ ኤዲቲንግ ዞን ቤተሰቦች፣ እኔ አዲስ እባላለሁ። ምናልባት በቴሌግራም በፌስቡክ የምታውቁኝ ልትሆኑ ትችላላችሁ። ምክንያቱም ስራዎቼን ስለ ፎቶ ኤዲቲንግ እና የሰራኋቸውን ስራዎች በአብዛኛው በቴሌግራም ስለማቀርብ እዛ ላይ ምናልባት ልታውቁኝ ትችላላችሁ። እና ብዙ ጊዜ የሰራኋቸውን ስራ ሳቀርብ ብዙ ልጆች እንዴት ነው ይሄንን መስራት የምንችለው፣ እኛ በራሳችን እንዴት ነው መስራት የምንችለው ምናምን ብለው ይጠይቁኛል። እና ያንን ለማሳየት በቴሌግራም በጣም ከባድ ነው፣ ብዙም አይመችም። ያን ያህል አመቺ አይደለም በቴሌግራም ለማቅረብ እና ከዛ ይሄንን እነሱ እንዲያውቁ እንድትማሩበት ለምን በዩቲዩብ አልጀምርም ስራ በፎቶ ኤዲቲንግ እኔ የምሰራቸውን ስራዎች በዩቲዩብ ስቴፑን በመከተል እናንተ እንድትሰሩ ማለት ነው። እና እንደዚህ አድርጌ አሁን የዩቲዩብ ቻናል ከፍቻለሁ። ሰብስክራይብ በማድረግ እንድትተባበሩኝ እፈልጋለሁ እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ቻናል አዳዲስ ፈጠራዎችን የራሴ የምላቸውን ፎቶ አነሳሶችን ስታይሎችን ይዤላችሁ ስለሚቀርቡ ትወዱታላችሁ ብዬ ተስፋ አደርጋለሁ። እና በዚሁ አጋጣሚ ስራዎችን ከመጀመሪያ በፊት ስለ ቻናሌ ዓላማ አንዳንድ ነገር ልበላችሁ። የዚህ ቻናል ዓላማ ስለ ፎቶ ኤዲቲንግ ነው። ማለት ፎቶ ቤት መሄድ ሳይጠበቅብን በስልካችን የተነሳነውን ፎቶ እንዴት ማቀናበር እንደምንችል፣ እንዴት አሪፍ አድርገን አሪፍ ፎቶ መስራት እንደምንችል ስለሱ ነው ማስተምራችሁ። ለምሳሌ አሁን የቴሌግራም ሳይዝ ብዙ ጊዜ አሁን ቴሌግራም ላይ የአንዳንድ ልጆችን ፕሮፋይል ገብቼ ምናምን ሳይ ወይ ጭንቅላታቸውን ይቆርጥባቸዋል ወይ እግራቸውን ይቆርጥባቸዋል እና እንዴት እንደሚስተካከል ብዙ ማያውቁ ወይ ትንሽ ቆይቶ ነው የሚያውቁት። እና ያን ነገር እንዴት ማስተካከል እንደምንችል በምንፈልገው የቴሌግራምን ሳይዝንም አሳያቸዋለሁ። ሌላው ደግሞ አሁን ለምሳሌ ማንፈልገው ባክግራውንድ ፎቶን በጣም ወደሩ ግን መጥፎ ቦታ ላይ የቆምነው ቦታው ወይ ባክግራውንዱ ከጀርባ ያለው ነገር ደስ የማይል ነገር ምናምን ካለ ያንን ነገር ብቻ እንዴት ቆርጠን ማውጣት እንደምንችል አሳያቸዋለሁ። አሁን ማሳያችሁ ይሄንን ሁለት ነገር ብቻ፣ ምክንያቱም ቀሪውን ሌላ ጊዜ በቪዲዮ ስለማቀርብላችሁ ከዛ እያያችሁ ሙሉ ለሙሉ መማር ትችላላችሁ። እና የቻናል ዓላማ ዋነኛው ይሄ ነው። እና ብዙ ጊዜ አሁን ደግሞ ስለ አፕሊኬሽን ነገራችሁ ማለት ፎቶ ለማቀናበር ከምንጠቀማቸው ብዙ አፖች አሉ። ግን አንደኛውና ዋነኛው PicsArt ነው። PicsArt ፎቶ ለማቀናበር በአሁን ጊዜ የሚገልጠው ያለ አይመስልም። አሪፍ አፕ ነው። ትንሽ ይከብዳል። በትሬኒንግ የሚመጣ ነገር ነው። እኔም በትሬኒንግ በልምምድ ያመጣሁት ነው እና አሪፍ ነው። አሁን በጣም ነው PicsArt ፎቶ ለማቀናበር የምጠቀምበት እና በጣም ነው የምወደው፣ ደስ ይለኛል። እስቲ ገብቼ ደግሞ ሁለቱን ነገር ላሳያችሁ። እስቲ PicsArt ውስጥ እንገባለን። ከዛ እስቲ አሁን የራሴን ፎቶ ላቀናብርና ላሳያችሁ። እዚህ መጀመሪያ ላይ ያለችው ትንሽ ቆያል። አሁን መጥቷል። አሁን ይሄን ፎቶ እኔ በB612 ነው የተነሳሁት፣ ካሜራ ማለት B612 ነው የተነሳሁት። አሁን ይሄንን ፎቶ ዝም ብዬ ቴሌግራም ላይ በፖስተው ያው የቴሌግራም ሳይዝ አይደለም፣ ወይ ጭንቅላቴን ይቆርጥብኛል ወይ እግሬን ይቆርጥብኛል። እና ይሄንን ለማስተካከል በመጀመሪያ እዚህ ጋር ቱልስ የምትውለን ነካትና እዚህ ጋር ክሮፕ የምትሏለች እሷን ነካታለን። ከዛ እዚህ ጋር ስኩዌር የሚለው አለ። ይሄ ማለት አሁን የቴሌግራም ሳይዝ ነው ማለት ነው። እኛ እንደምንፈልገው አድርገን አሁን በቴሌግራም እንደዚህ አድርጌ ፖስት ቆይ ላሳያችሁ። በዚህ አሁን ሳይዝ ፖስት ቴሌግራም ላይ ምንም ፎቶ አይበላሽም ማለት ነው። የሚቆርጥ ነገር የለም። እኔ እንደምፈልገው ነው የሚፖስት እና እዚህ ጋር እንደ ራይት ብለዋለሁ። አሁን የቴሌግራም ሳይዝ ነው ማለት ነው። አሁን እኔ ይሄንን ባክግራውንዱን ባልወደው እነዚህ ያሉትን ባክግራውንድ ይሄን ቦታውን አልጋዎቹ ምናምን ባልወዳቸው እንዴት መቀየር እችላለሁ? ቦታውን እንዴት ይሄንን አንስቼ እኔ በምፈልገው ሞድ ወይ በጥቁርም ሆነ በቀይ ወይ የሆነ ቦታ አሪፍ ቦታ ሆኜ እንዴት እንደተነሳው ለማስመሰል እንዴት እችላለሁ የምለውን አሳያቸዋለሁ። እንዴት ቆርጬ እንደማውጣ አሳያቸዋለሁ። እዚች ጋር አሁን ከታውት የምትለዋለች እሷን አንዴ እናካታለን። ከታውት የምትለው ከዛ መቀባት ነው። እዚህ ጋር ሳይዙን እንመጥንና እንቀባለን ማለት ነው። እንደዚህ እንቀባለን። እንደዚህ የምንቀባው በመጀመሪያ ፎቶውን ራሱ ያወጣልናል። አፕሊኬሽኑ ራሱ ሰርች አድርጎ በስቲከር ያወጣልና ከዛ ያላወጣውን ቦታ ያልቀባውን ቦታ ደግሞ እኛ እያየን እንቀባለን ማለት ነው። ከዛውን እንጠብቀዋለን። ቆይ ክሬቲንግ ስቲከር እያለ ነው እያወጣልን ነው ማለት ነው። ክሬት እያደረገልን ነው ስቲከር እሱ በሚፈልገው መንገድ ማለት ነው። አሁን ይሄን ያህል አውጥቶልኛል። አሁን በጣም ብዙ ስራ አድርጎልኛል ለኔ ማለት ነው። እየቀባው አንድ ባንድ ከምር አሁን ያልተቀባውና አላስፈላጊ ቦታ የቀባውን እኔ አወጣለሁ ማለት ነው። ይሰረዘውን ይሰረዛሉ፣ ይቀባውን ይቀባሉ። እና ትንሽ ይሄን አሁን ለመቀበል ስቲከር ለማውጣት ማንፈልገው ቦታ ለማውጣት በጣም ትዕግስት ይጠይቃል። ምክንያቱም ብዙ ሰዓትም ሊፈጅ ይችላል። ፎቶ ሙሉ አሁን ሰውነት ከሆነ በጣም ረጅም ሰዓት ሊወስድብን ይችላል። እና ትዕግስት ከሌለ ምንም የሚሰራ ነገር የለም። እቺን ለማውጣት ወደ ስቲከር ለማውጣት ደግሞ
በጣም ጊዜ ይፈልጋል። ያው ይሄንን ዝም ብዬ ሃይላይት ነው ማሳያችሁ እናንተ እንድትማሩ እንድታቁ ነው። ቢያንስ ይሄን ሁለት ነገር እንድታቁና በዚሁ አጋጣሚ ቻናሌን ላስተዋውቁ ብዬ ነው እንጂ አሪፍ ስራዎችን ይዤላችሁ እመጣለሁ። እንደምትወዱት ባለሙሉ ተስፋ ነኝ። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እንገልጽላችኋለሁ። ይሄ ብዙ ሰዓት ሊፈጅብኝ ስለሚችል ሃይላይት ዝም ብዬ እየፈተንኩኝ ላሳያችሁ። ይሄንን አሁን እንዲህ ካሳያችሁ ቀጣይ ላይ እኔ አሁን ቆርጬ ባወጣሁት ነው እንትን የምለው። እንደዚህ አውጥቼ ቀጥታ ስታይሉን ብቻ ነው ማሳያችሁ ማለት ነው። እቺ እንደደረገን ማለት እንደምችል ብቻ አሳያችኋለሁ ማለት ነው። አሁን ይሄንን ቆርጬ በቃ እዚህ ጋር አሪፍ ነው እና እዚች ጋር ትንሽ አልገባልኝም። እየደለተ ሲያንስብን እየጨመርን ሲበዛብን እየቀነስን እንትን ማለት እንችላለን። እርግጠኛ ነኝ ቪዲዮውን ትማሩበታላችሁ ብዬ አስባለሁ። የቴሌግራምን ሳይዝ አውቃችሁታል። ስኩዌር በስኩዌር ሳይዝ ቆርጠን ማውጣት እንችላለን ማለት ነው። አሁን ይሄን ያህል እዚህ ጋር አስተካክያለሁ። እዚህ አካባቢ አሪፍ ነው። እዚህ ሰፈር ደግሞ ትንሽ አስተካክል። ትግስት ይጠይቃል። ባይዞ ስራው አልቆ ስታዩት ነው ደስ የሚላችሁና በትግስት ሰርታችሁ የሆነ አልቆ ስታዩት ደስ ስለሚል በትግስት መስራት ነው። እኔም ብዙ ጊዜ አሁን ብዙ ጓደኞች አሁን ሰርቼ ምናምን ሳሳያቸው ስቴፑን ያውቁታል አሰራሩን፣ ግን በስንፍና የተነሳ ብዙም እንትን አይሉትም። ገና እኔን ሁሉ እየቀባው ለዋል እንዴ ምናምን እያሉ እንትን ስለሚሉ ብዙም ፎከስ አያደርጉበትም። ብዙም እንትን አይደለም። ትንሽ አልቀባልኝም፣ ትንሽ ቀባለሁ እና አሁን ይሄን ይመስላል። በቃ አሪፍ ነው የቀባልኝ። እንደዚህ ስታደርጉት የአይኗን ምልክት ስናይ እንደዚህ ስንል አይኑ ሳይ ያወጣዋል ማለት ነው። እዚህ ጋር ትንሽ ያው አሪፍ ነው ብቻ አሁን እንደምፈልገው ወጥቷል ማለት ነው። እዚህ ጋር ትንሽ አሁን አሪፍ ነው ማለት ነው። ከዛ እዚህ ጋር ሴቭ የምትሏን እንነካታለን። ሴቭ እናደርጋለን ማለት ነው። ሴቭ ያደርግልናል በስቲከር ሞድ ማለት ነው። አሁን ምንም ማንፈልገው ቦታ ሙሉ ወጣ ማለት ነው። አሁን እንግዲህ ባክግራውንዱን ካልፈለግነው በእንደዚህ አይነት ማውጣት ይችላል። ይሄን ደግሞ በፈለግነው እንትን ላይ ማስቀመጥ ይችላል። ከፈለግን በቀይ ባክግራውንድ፣ ከፈለግን በጥቁር፣ ከፈለግን በነጭ ወይ የሆነ ቤት ነገር ኖሮ ወይ የሆነ ቦታ ሆነን ወይ አሪፍ ግድግዳ ምናምን ካለ እዛ ላይ እንደዚህ መጠቀም እንችላለን ማለት ነው። ከዛ አሁን ደግሞ ትንሽ ለፊቱን ልብሱን ምናምን እንዴት እንደምናሳምር ላሳያችሁ። አሁን ይሄንኛውን ልብስ የለበስኩትን ልብስ እንዴት አድርጌ አዲስ ልብስ ዛሬ ወይ የተገዛ ልብስ እንዴት ማስመሰል እንደምችል አሳያችኋለሁ። በዚህ ጋር የላፒስ አያችሁታ። አሁን ልዩነቱን ሙሉ ቆይ ይለቅና ታዩታላችሁ። ልብሱ አሁን በጣም ልዩነት አለው። በፊቱም ያው ልብስ እንዲህ እየለቀለቁ ማለት ነው። ተሻላን አልቆ ስታዩት ልብሱ እንዴት እንደሚሆን አያችሁታ።
ያችሁታው ልብሱን ያለያት ሲሆን ማሳያችሁ ችግር የለም ብዙም ይሆን አልጨነቅበትም። ቀጣይ አሪፍ ስራዎችን የተሰሩ ስራዎችን ለማቀርብላችሁ ትንሽ ትዕግስት ይጠይቃል። እየታሰበ የሚሰራ ስራ ስለሆነ ወዲያው የሚመጣ ፈጠራ ምናምን ብዙ የለም። አሁን የትልሱ እዚህ ላይ ታሪክ ያያችሁት ልብሱ ነው ልዩነቱ። ይሄ በፊቱ የነበረ ያው ነው እንጂ በፊቱ ይሄ ነበር በፊቱ ማለት ነው። አሁን ልዩነቱ አሪፍ ነው እና ሴቭ እናደርገዋለን እና በዚህ መልክ እንደዚህ መስራት ይችላል ማለት ነው። እና ያው ብዙ ነገር እንደተማራችሁ በዚህ ቪዲዮ ተስፋ አደርጋለሁ። እንደምትወዱት ቻናሌን በቅርብ ቀን ጠብቁኝ። አሪፍ ነገር ይዤላችሁ እመጣለሁ እና ሰብስክራይብ በማድረግ እንዲስተባበሩኝ። ከዛ እዚች ጋር የምትለውን ለምሳሌ ሴቭ ለማድረግ ደግሞ እዚች ጋር ያለችውን የቀስት ምልክት እንነካና ከጨረስን በኋላ እዚህ ጋላሪ የሚለው ላይ አንዴ ተች እናደርገው ሴቭ ቱ ጋላሪ አለ ማለት ነው። ከዛ ሴቭ አድርጎልናል ጋላሪ ውስጥ አሁን ሴቭ አድርጎልናል ፎቶ እና አመሰግናለሁ ስላዳመጣችሁኝ። ስራዬን እንደወደዳችሁ ተስፋ አደርጋለሁ። ቀጣይ ጠብቆኝ አሪፍ ስራ ይዤላችሁ ብቅ ብላለሁ። ቴንኪው